ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ያው እያያችሁኝ ነው፣ በድሪያ ቡና እየቆላሁ ነው። ጢብኛ ሰርቻለሁኝ። እኔ ቡናዬን እስክቆላ ድረስ የጢብኛ አሰራርን አይታችሁ ተመለሱ። ዛሬ ቅዳሜ ማታ ነው እኛ ጋር። ቅዳሜ ማታ ከልጆቻችን ጋር ነገ ትምህርት ስለሌላቸው እየተጨዋወትን የሳምንቱን እንዴት ነው እያልን የሳምንቱ ሁኔታቸውን በየቀኑ ያልጠየቅናቸውን አንዳንድ ነገሮች እያወራን እናመሻለን። እኛ ፊልም እያየን እና አሁን እኔ ቡናዬን ቆልቼ እስክጨርስ ድረስ የጢብኛውን አሰራር አይታችሁ ተመለሱ። መልካም ጊዜ። እሺ፣ ጢብኛ ለመስራት የሚያስፈልጉ ነገሮች ነጭ ዱቄት አዘጋጅቻለሁ። እዚህ 4 ኩባያ ጥቁር አዝሙድ አለኝ። ለብ ያለ ውሃ አለኝ። እዚህ ጋር ድንብላል፣ የተፈጨ ድንብላል አለኝ። ቤኪንግ ፓውደር ትንሽ እጠቀማለሁ። እርሾ አለኝ፣ ጨው አለኝ፣ ዘይት አለኝ ማለት ነው። ነጭ ዱቄቴን እጨምራለሁ። የምንፈልገውን ያህል እናዘጋጃለን። እዚህ ጋር ያለችኝን 1 የሻይ ማንኪያ እርሾ አደርጋለሁ። ስኳር ትንሽ እርሾአችንን እንዲነሳ ያደርግልናል። ትንሽ አርጌ ይችን ይሄንን እዚች ጋር እጨምራታለሁ ማለት ነው። ጥቁር አዝሙዴንም አሁን ዱቄቱ ላይ ያለ ማድረግ በደንብ እንዲቀላቀልልን ያደርግልናል። የድንብላል ዱቄቱን ጨመርኩ። ጨው 1 የሻይ ማንኪያ ጨው እና ቤኪንግ ፓውደር ሳይበዛ ብዙም እንደፈለግን መጠቀም እንችላለን። ግን ሲበዛ በጣም እንትን ሲል ክፍትፍት ሲል እኔ ደስ አይለኝም። ትንሽ እንደ ድሮ ጢብኛ እንደ ድሮ እናቶቻችን እንደሚሰሩት ትንሽ ውስጡ ይሄ ቡጥ ያለው ሲሆን ደስ ይለኛል። 3 የሻይ ማንኪያ የሚሆን ዘይት ጨመርኩ። እጄን ታጥቤ ነበረ፣ ስለዚህ እናቦካዋለን ማለት ነው። ውሃ ካነሰን እንጨምራለን። ጢብኛ ያው ቅድም እንደነገርኳችሁ በልጅነታችን በጣም የምንወደው የሚናፍቀን እኛ ይናፍቀናል፣ ደስ ይለናል ስንበላ። በጣም ቀላል ነው ሲሰራም። በምጣድ ሆነ በመጥበሻም ይቻላል። በፈለግነው ባለን ነገር መጠቀም እንችላለን። እና ሲቦካ ደግሞ ስታቦኩ እኔ አሁን እንደዚህ ላላያችሁት እጄ ላይ ጥብቅ ይላል። እንደ ፒዛ ምናምን አናወፍረውም። ለዳቦ እኔ እንደዚህ ላላ አርጌ ነው ማረጋው። እንደዛው ነው ማረጋው። አሁን በኋላ ስንጋግር እጃችን ላይ ጥብቅ እያለ እንዳያስቸግረው ውሃ ወይም ዘይት መጠቀም እንችላለን። ግን ይሄ በደንብ ኩፍ እንዲል እንደ ልቡ ቶሎ እንዲነሳ ያደርግልናል ማለት ነው። ቶሎ እንዲነሳ እንደ ልቡ ላላ ካለ ይነሳል ቶሎ። ትንሽ እንደዚህ በደንብ ነካ ስናረጋት እንትን ትልልናለች ማለት ነው። ቶሎ ይነሳልናል፣ ዳቦም ያምርልናል ማለት ነው። እንደዚህ ማረጋው ሊጡን
ላላ ያለ ስለሆነ እጃችን ላይ ይጣበቃል። አሁን ይችን ዘይት ቀባርጌ ክዳን ያለው ነገር ካለ የተጠቀምንበት ክዳን ያለው ነገር ከሆነ ክድና አድርገን ካልሆነ በላስቲክ ሸፍነን በተገኘው ነገር ሞቅ እንዲለው ማለት ነው ሞቅ ያለ ቦታ እናስቀምጣታለን። ያው የዳቦ አቦካክ ማለት ነው እናቦካው ሌላ ነገር የለውም ልዩነት። እቺንን ያው በላስቲክ ሸፍኜ ቁጭ አድርጌ ሲቦካ እመለሳለሁ ማለት ነው። በጣም ብዙ አይፈልግም። 2 ሰዓት 1 ሰዓት በቂው ነው። እንደ እርሻችን እንደ ሙቀቱ ተመልሼ እመጣለሁ ማለት ነው ሲነሳ። እሺ ሊጤ እንደዚህ በደንብ ተነስቷል። አሁን ምጣዴን አስምቼ ነው የመጣሁት። አዘጋጅቻለሁ። መጋገር ጀምራለሁ ማለት ነው። ሲቦካ ደግሞ ሊጤ ተወሰነ ሲቦካ በደንብ መያዙን ትንሽ ይለቃል። ከቅድም ዘይትም ደግሞ አለው አይደለ? ዘይትም አለው። አሁንም ዘይት እጠቀማለሁ። እጄን ታጥቤ ነው የመጣሁት። ትንንሽ ትልልቅ እንደፈለግን ማድረግ እንችላለን፣ ችግር የለውም። ወይ ዘይት ወይ ውሃ ነገር እጃችን ላይ እንዳይጣበቅ ውሃ ነገር መጠቀም ጥሩ ነው። 2 እጄን የተጠቀምኩት በአንድ እጅ ሲሆን ምናልባት ክብ ማድረግ ላልችል እችላለሁ ብዬ ነው። አነስ አድርጌም ተለቅ አድርጌም እንደፈለግን ትንሽ ዘይት ቀባ ነጭ እንዳይሆንብኝ እና ምጣዴን 200 ላይ ነው ያደረኩት እኔ። በጣም ኃይል ሲኖረው ውስጡ ሳይበስል እንትን እንዳይልብን አሁን ደግሞ ተለቅ ያለ መጋገር ነው የፈለኩት። ትንንሽ ልጆች እንጎቻ ነገር ትንሽ ሲሰጣቸው ደስ ይላቸዋል፣ ይበሉልናል። ለዛ ብዬ ነው አነስ ቡና ቁርስም ስለሆነ መጋግረው።
ቡና ቁርስ ነው፣ በራት ላይ ነው የሚበላው። እጃችን ያዝ ሲያረግብን ውሃ ነካ ዘይት ቀባ እምገለብጠው እንደዚህ ምጥጥ ሲያረግ ነው ሊጡን ማለት ነው። እንደዚህ ትንሽ ሊጥ ነገር ካለው ስትገለብጡት ጭፍልቅ ብሎ ቅርጹ እንትኑን ሊያጣ ይችላል ማለት ነው። ይችን አሁን ትንሽ ጠብቃታለሁ ማለት ነው። ያው ይሄን ይመስላል ጢብኛዬ፣ ቆንጆ ጢብኛ። እሺ ቡናዬ ደርሷል። ቡናዬ ደርሷል። ቅድም ጢብኛዬን ያላቀረብኩት ቡናው ሲደርስ ነው ብዬ ነው። ቡና ሲደርስ ነው እንትን አቃጠለኝ። ቡና ሲደርስ ነው ቡና ቁርስ የሚቀርበው፣ ለዛ ብዬ ነው። ስለዚህ ይሄው ይሄንን ይመስላል ጢብኛዬ። ይሄንን ይመስላል። ይሄንን ይመስላል ሲሰራ ያያችሁት ማለት ነው። አሁን ቡና ቁርስ ቢፈለግ በአዋዜ ብንፈልግ ደግሞ በማር እያደረግን መብላት እንችላለን ማለት ነው። እንደዛ እያደረግን መብላት እንችላለን ማለት ነው። የዛሬው ቪዲዮ ደግሞ ይሄንን ይመስል ነበረ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ አሪቡ ብያለሁ። ለቡናዬም የሚችል መምጣት ይችላል ማለት ነው። ቻው ባይ